እንግዲህ በ2015 በጀት አመት እቅድ አፈጻጸማችን ስናይ ከመነሻው እቅዱ ከባለፉት 2013-2017 የተቋሙ የስትራቴጂ እቅድ መነሻ ያደረገ ነው። በዚህ መሰረት በአስተዳደር በደል መከላከል በዋናነት የጥናት ስራዎችን የቁጥጥር ስራዎችን የግንዛቤ ወይንም የምክክር መድረኮችን ያካሂዳል። የመጀመሪያው ከመንግስት በጥናት ደረጃ ላይ የነዳጅ ድጎማ በአገር ደረጃ ላይ ያስቀመጠው የነዳጅ ድጎማ ውሳኔ ነበር። ስለዚህ ይሄ ያፈጻጸም ውሳኔ ለአጠቃላይ በነዳጅ ድጎማው ምን ውጤት አመጣ፣ ምንስ ተግዳሮት አሉበት፣ መንስኤውስ ምንድን ነው የሚለውን ሀገራዊ የሆነ ጥናት ማለትም እኛ በዋና መስሪያ ቤትና ባሉን ከመቀሌ ቅርንጫፎች ባሉት 7 ቅርንጫፎች መሰረት አድርጎ ሀገራዊ የሆነ ጥናት ነው የያዝነውና የተከናወነው። ይሄ 100% የተከናወነና በዚህ ረገድም ከውጤት አንጻር በተለይ መንግስት በዚህ በነዳጅ ድጎማ ከ10 ቢሊዮን ብር በላይ ያወጣ ነበር ለነዳጅ ድጎማ። ስለዚህ ይሄ በተጨባጭ ባየነው የጥናት ሳይንሳዊ ዳሰሳ በከፍተኛ ደረጃ ላይ ይህን መንግስት ለማስቀረት የቻለበት ምክንያት አንዱ ውጤት አድርገን ያየነው ነው። ሌላው በነዳጅ ድጎማው ጽንሰ ሐሳብ ዙሪያ ላይ ለሚመለከታቸው የህብረተሰብ ክፍሎች ስለ ነዳጅ ድጎማው በተለያዩ ሚዲያዎች በተለያዩ የሚዲያ አውታሮች ስለ ነዳጅ ድጎማው ያደረገው እንቅስቃሴ በተለያየ በሄድንባቸው የሀገሪቱ ክልሎች ሲታይ ይህም ምንም ይሁን ምን ተጨባጭ ሆነ ህብረተሰቡ ሙሉ በሙሉ ግንዛቤ ፈጥሯል ባይባልም ግን ደግሞ የነዳጅ ድጎማውን አስፈላጊነትና አላማ ለማስገንዘብ ጥረት ያደረገ በመሆኑ ከብዙ ቀጥ በጥቂቱ በውጤት ደረጃ ላይ እነዚህን ያየንበት ሁኔታዎች አሉ። ሁለተኛ ከተግዳሮት አኳያ ካየን እንደ ሀገር የነዳጅ ድጎማ ፖሊሲ የለም። ይሄ በመመሪያ በውሳኔ በሚኒስትሮች ምክር ቤት የተቀመጠና ወደ ተግባር የተገባበት ነው እንጂ በአጠቃላይ እንደ ሀገር የነዳጅ ድጎማ ፖሊሲ ህግ ማዕቀፍ ኑሮት በዚህ የሚመራ ከማድረግ አንጻር እንደ አንድ ክፍተት ያየንበት ሁኔታዎች አሉ። ሌላው ይሄ በራሱ ድጎማው ላይ ህብረተሰቡ ላይ ያመጣው ውጤት ምንድን ነው የሚለውን በተጨባጭ ስናይ እንደታለመው ምንም እንኳን መንግስት ከ10 ቢሊዮን ብር በላይ ወጪ ያወጣ የነበረው ለድጎማ ቢቀንስም በተለያየ መንገድ ከሀገር ውስጥ ገብቶ እንደገና በኮንትሮባንድ ይወጣ የነበረው ቢቀንስም ህብረተሰቡ ላይ ግን ከነዳጅ ድጎማ አኳያ አሁንም ክፍተቶች እንዳሉ ተግዳሮቶች አይተናል። አንደኛ ታሪፍ በየጊዜው ላይጨምር ይችላል፣ ግን በትራንስፖርት ሴክተሩ ባሉ እንደዚሁም በቅንጅት አብሮ በሚሰሩ የፖሊስና የሌሎች አካላት ላይ ባለ የቅንጅት አሰራር ድክመት መሰረት ይሄ የነዳጅ ድጎማ በሚፈልገው መንገድ ለህብረተሰቡ ውጤት አመጥቷል ብለን ስናይ ከታሪፍ በላይ ዋጋ የመጨመር በተለይ ምሽትን መሰረት አድርገው የሚጨመሩ ታሪፎችና ማመናጨቅ እንደዚሁም ደግሞ ህብረተሰቡን ከተቀመጠው የታሪፍ ወይንም ክሰው ልክ በላይ የመጫንና የመሳሰሉት ተግዳሮቶችን ያየንበት ሁኔታዎች አሉ። ይሄ በአጠቃላይ ተሽከርካሪዎች ከነዳጅ ድጎማ አላማ ውጭ ከመዋልም ጋር ተያይዞ አንዳንድ የድጎማ ተጠቃሚ ነን ብለው ነዳጁን ተጠቅመው ግን ደግሞ አገልግሎት የማይሰጡ እና ሌሎች መሰል በትራንስፖርት ዘርፉም ራሱ በተጨባጭ እነዚህን ስምሪት ወይም ድጎማ የተደረጋቸው ተሽከርካሪዎች በተጨባጭ ለህብረተሰቡ አገልግሎት እንዲሰጡ ከማድረግ አኳያ ክፍተት ያየንበት በአጠቃላይ በነዳጅ ድጎማ አፈጻጸም እነዚህን ያየንበት ሁኔታዎች አሉ። ለዚህ መንስኤ ምንድን ናቸው ብለን ስናይ አንደኛ የቁርጠኝነትና የቅንጅት መላላት። ታስታውሱ እንደሆነ በኮቪድ ወቅት አንድ ትርፍ የጫነ ከተቀመጠው ኮታ በላይ 5000 ብር ይቀጣ ነበር። ይሄ በተለያዩ የጸጥታና ህግን በሚያስከብሩ አካላት ላይ ጠበቅ ያለ እርምጃ፣ ቆንጣጭ እርምጃ ነበር የሚወሰደው። አሁን ግን ልክ እንደዛ ሁሉ ይህም በታሪፉ መሰረት ከመሄድ አንጻር ክፍተት ያለ መሆኑን ያየንበት ሁኔታ የቅንጅትና የቁርጠኝነት መላላት መንስኤ እንደሆነ፣ ሁለተኛ በክልሎችና በከተማ አስተዳደሮች ስራውን በባለቤትነት ይዞ ከመሄድ አንጻር በተለያየ መንገድ ጋምቤላን አለ፣ ባህር ዳር አለ፣ ድሬዳዋ አለ፣ ከክልል ክልል አፈጻጸሙ ይለያያል። እንደ ጋምቤላ ባሉ አካባቢዎች እንደውም አመራሩ በዚህ ውስጥ የገባበት ሁኔታዎችና ቤተሰብም ጭምር እንደሚገቡበት በዚህ ህገወጥ አሰራር
ከተደረገው ጥናት ለማረጋገጥ ይችላል። ይሄንንም በውይይታችንና ለሚመረከታቸው አካላት ግብረ መልሱን ለከን እንዲታረም አድርገን ምናልባት እኔም ባንድ ወቅት ጋምቤላ ክልል ምክር ቤት ሳይ ይሄ ራሱ እንደ ኢሹ ተነስተ አቅጣጫ የተቀመጠበት ሁኔታዎች እንዳሉ መረዳትና ማየት ይችላልና ተጠቃሚዎች መፍታቸውን የማስከበር ሁኔታም ደካማ መሆን አላስፈላጊ ታሪክ ሲጫንባቸው ከተቀመጠው ልክ በላይ ሰው ሲጫንና በሚሽግ ጊዜ ደግሞ ከዛ በላይ የሚደረገውን ጭማሪ ሁሉም በኩል መንፈስ ህብረተሰቡ ይሄን ያጋለጠ ከመንከተ የዘታ አካልና ቁጥጥር ከመያደርግ የፖሊስ ጋር በመቀናጀት ትራፊክ ጋር በመቀናጀት ይሄ እንዲሳከር ከማድረግ አቋያ ስምሪት ጋር ባሉ ጉዳዮች ላይ ትራንስፖርት ዘርፍ ላይ ክፍተት እንዳለ በንግድም በትራንስፖርት ዘርፍም እንደዚሁም ይሄን አብሮ በሚሰሩ የጸጥታ ኃይሎችና ደንብ አስከባሪዎች ክፍተት እንዳለ ለማየት ይችላልና በአጠቃላይ ከብዙ በጥቂቱ የነዳጅ ጎማ አንዱ ጥናት ይሄ ነው። ሁለተኛ ኮክታይል ጉዳይ ጋር ሰራሉ የተፈጥሮ ድርቅ ጋር በተለይ ባለፈው አመት እንደምናስተውሰው በኦሮሚያ ቦረና ዞን ከፍተኛ ድርቅ ነበር። የህዝብ መፈናቀል ነበር። ሁለተኛ በደቡብ ክልል ደቡብ ኦሞ ዞን እንደዚሁ ድርቅ ነበር። ሶስተኛ ደግሞ በድሬዳዋ አካባቢ በሶማሌ ዳዋ ዞን የድርቅ የጎርፍ የዝናብ ችግር ነበርና እነዚህ ሶስቱን በሶስት ግብረ ኃይል ሰው ተልኮ ባስቸኳይ የነዚህ የተፈጥሮ ድርቅ ጎርፍና የዝናብ ችግር በቁጥጥር ከዋና መስሪያ ቤትና ከቅርንጫፍ በጋራ የተሰራ ስራ ነው። ስለዚህ ይሄ ምን ክፍተቶች አሉ? በተለይ የተፈናቀሉ ወገኖች አሉ። እነሱ ሰባይና ቁሳይ ድጋፍ እንዲያገኙ ለመንግስት ያሳሰብንበት፣ ሁለተኛ በጎርፍና በዝናብ ለችግር የተጋለጡ ህብረተሰቦችም አስፈላጊው ድጋፍ የሚያገኙበትና በየክልሉ ያሉ የሚመለከታቸው አስፈጻሚ መስሪያ ቤቶች አደጋ መከላከልን ጨምሮ ክልል መስተዳድሮችን ጨምሮ እንደዚሁም በየደረጃ ያሉ የአካባቢው ማህበረሰብ አስፈጻሚዎች ይህን ህብረተሰብ መታደግ አስፈላጊ በመሆኑ ያሉትን ክፍተቶች ለይተን ከነ ምክረ ሐሳቡ በዋና መስሪያ ቤታችን ክብር ዋናን ባጠባቂ ግብረ መልሱ ይቅርታ የተላከበት አንዱ ጉዳይ ነው። ከመንግስት ግዢ አገልግሎት ጋር ተያይዞ ያለውን የአቅራቢዎች መረጣና ክትትል በፌደራል ግዢ ኤጀንሲ እና ከበሚመለከታቸው ተቋማት ያደረግነው አንዱ ቁጥጥር ስራ ነው። ሁለተኛ የመንግስት ትላልቅ ፕሮጀክቶች የሚባሉ በተለይ ከዚህ አንፃር አንደኛ የመስኖ ፕሮጀክቶችን ነው የሰራነው። ከነዚህ መስኖ ፕሮጀክት ደግሞ አንዱ በአማራ ክልል አጅማ ጫጫ የመስኖ ፕሮጀክት የሚባል አለ። በደቡብ ክልል ደግሞ ወላይታ ሶዶ አካባቢ ወይቦ መስኖ ፕሮጀክት የሚባል አለ። እነዚህ በተጨባጭ የመንግስት ትላልቅ ፕሮጀክቶች ከሚባሉ አንፃር የሰራናቸው ናቸው። በተጨባጭ ብዙ ጊዜ በመንግስት ደረጃ ላይ ያሉ መግለጫዎችም ይሁን የቅድ አፈጻጸሞች ስናይ ፕሮጀክቶች በከፍተኛ ደረጃ ላይ ይታቀዳሉ፣ ወደ ተግባር ይገባሉ። አፈጻጸማቸውን ስናይ ግን ከጊዜ ገደባቸው እጅግ በጣም ከፍ ብለው የሚፈጸሙ በወቅቱ የማያልቁ ምናልባትም የተወሰነ በጀት ተይዞላቸው ጀምረው በኋላ ግን በተለያዩ ውጫዊና ውስጣዊ ሁኔታዎች ከፍተኛ በጀት እየጨመሩ ለሰራቸው መሰናክል የሚሆኑበትና ተጓዳኝ ሌሎች የባለድርሻ አካላትና ሌሎች ጉዳዮች ጋር ተያይዞ ፕሮጀክቱ በወቅቱ እንዳይጠናቀቅና ህብረተሰቡ ከዛ ተጠቃሚ እንዲሆን የሚያደርጉ ሁኔታዎች ናቸው። ከዚህ አንፃር ካየን ለምሳሌ አጅማ ጫጫ መስኖ ፕሮጀክት እዚህ ሰሜን ሸዋ አካባቢ የሚገኘው ካየን ኦልሞስት ወደ ማልማት እየተገባ እንደሆነ ፕሮጀክቱ ባያልቅም ጥሩ እንቅስቃሴ ታይቷል። በሌላ መንገድ ወላይታ ሶዶ ወይቦ መስኖ ፕሮጀክት ያየን እንደሆነ በሁለት ዓመት ይጠናቀቃል ተብሎ የተያዘው ፕሮጀክት እኛ እስከሄድንበት ባለፈው እስከ ግንቦት በፊት ባደረግነው ቁጥጥር እስከ 10% ነው የፊዚካልና ሌሎችም ተጓዳኝ ስራዎቻቸው አፈጻጸማቸው የሚታየው። ይሄ ምንድነው? አንደኛ የተያዘለት የሁለት ዓመት ጊዜ ገደብ እጅግ በከፍተኛ ደረጃ ከሁለት ዓመት በኋላ ካሁን በኋላ የሚያልቅበት ሁኔታም በትኩረት ከተሄደበት እንጂ ከዛ በታች በተቀመጠው ጊዜ ሲረዳ እንደማይሄድ አረጋግጠናል። ሁለተኛ ከካሳ ክፍያ ጋር ተያይዞ ያለው ሁኔታ ካየን በዛ ግድብ ላይ ውሃው በሚተኛበት በሚያለማው ቦታ ላይ ለዛ ልማት ሲባል ህብረተሰቡ ከዛ እንዲነሳ ተደርጎ በቀጥታ ከነበሩበት አርሶ አደርነት በቀጥታ ወደ ከተሜነት የመሸጋገር ሁኔታ የሚፈጠር
هني تقبله بتوني تاله بتوسني تكفلة شو سنورو بابز زنيوجن كاس هل تكفلة بتوني تالنا يهيم كاسا كفية عندنيا بمرزوم مكنيات بروجكتو بمنفلقو منجد ميد على مشارد بتجباج بعد رجنو يكوت ترسلنا ملكة رجعتنا ولتنيا يكاسا كفية وراسو سيتاي عندندو سوستشي نبرو بكفتنيا درجالة كأسرامستشي هايشي سلاسشي عندك لسه بأمي تاو كنيتا إيش مربط عندندو دمو بتككر لبوثاو لسات إميشلو كاسا دمو يتقو دوبتنا هبرت سوونيا مررنا النسون سنواي كفتنيا كريت عندلا شو يجينو بتوني تلا بمسونا يمي ملكته مينستر مسافي دمو إيه كاسا تورنداي كفر ودلعي خلو زرزرنا قمتيرو بالمتنا ككو بركاتا شكورو چندال لايتنا لنا عندو يهد نبت يمسرو پروجيكت تلك يالو قد يهنو هلتنيا كا اغرو اندوستريوشكا بتالي قبرنا ونونا اندوستريون كماسا سرا قويا با اوميا كدل يبربولا اندوستري پاركو چن يهي نبتو نيتو اچالو اندازيهم با سيداما يرغالم agro processing industry nya yenbetalna enezi gibrunaununa industry un kemasasara kwaya yelaka astwaazo yallachu ndolna wede sram yetegebu bihonum ahunum eza industry botawoch ust gebto balahabtu yejemerawun yemalmat inkesekaseena gibrunaun industry unum tamagagabi kemarga kwaya yallon kesekase sitay ahunum buzu yemengistin تكرت المشو والثاني مشو قدامه تندلو أي ثنال بفيد من قصة رسول متو بعرف تندي جبانو كزوالا ينبرو عنهم بوساني إن بقبل أيام متى أفتات من ينجرو من دونه بفيد ينبرون دكانا تكيرو بعرف تغبطو أمي على ما بتوني ثا كم جم ركما سرت لما توم كولم أنصار له مالن شدو كلهم نامن جنبتو يرمى بالافتو دفون دايغبا يادر غبتني تواچ اندالو ሁለተኛ አርሶ አደሩ ለኢንዱስትሪ የሚያቀርቡት ለምሳሌ አቮካዶ በኮስሞቲክ በዘይት በመሳሰለው ተረፈ ምርቱ ራሱ ለሌላ ሪሳይክል አድርገው የሚጠቀሙበት አጋጣሚ አለ ነገር ግን ይሄ ስናይ የአምራቹን አርሶ አደር ወይንም የህብረ ስራ ማህበራቶች አቅም በከፍተኛ ደረጃ ተደራዳሪ ሆነው ለዛ ለሚያስረክቡት ባላፍት የውጭ ባላፍት ነው ተገቢውን ክፍያ ማግኘት ሲገባቸው ለምሳሌ አንድ አቮካዶ 1 ኪሎ 13 ብር ነው እነሱ የሚያስረክቡት የራስከን በውጭ ሌሎች የሚያቀርቡት ከዛ በላይ ነው እና እንዲህ አይነት የመደራደር አቅምን የሚጨምሩ ለነዚህ አርሶ አደሮች ወይንም የተደራጁ ማህበራት ተጠቃሚና ራሳቸው ለተሻለ ነገር እንዲያዘጋጁና የበለጠ ኢንዱስትሪው አምራቹ ነው በግብአት እጥረት ሳይፈጠርበት እንዴት ከማድረጋ ቆየ ክፍተቶች አይተናልና በአጠቃላይ ከመንግስት ፕሮጀክቶችና ከኢንዱስትሪ ጋር በተያያዙ እነዚህን ስራ በአንነት አይተናል በትግራይ ክልልም ባለው የነበሩ ተቋማት መልሶ ግንባታ ሊካሄድ የሚገባው ከመሆኑ ጋር ተያይዞ እዚህም ግብረ ኃይል ተልኮ ያንና መስሪያ ቤትና የመቀሌ ቅርንጫፋችን ባለሙያዎች በጋራ የነንም ስራ የሰራንበት መሆኑና ተፈናቃይ በየቦታ ያሉበት የመንግስት አገልግሎቶች የተቋረጡበት እንደዚሁም አገልግሎት ሲሰጡ የነበሩ ተቋማት መልሶ ግንባታ ሊካሄድ የሚገባው ከመሆኑ ጋር ተያይዞ ቀደም እንዳልኩት እንደ ነደቡ ኦሮሚያና ሶማሊ ክልል የተፈጠረው እንዳየነው እነዚህን በጦርነቱ ምክንያት የተፈናቀሉ ወገኖችና የመልሶ ማልማት ጉዳይ በትምርት ቤት ደረጃ ምን ያህል ትምርት ቤቶች እንደተጎዱ ምን ያህል ቁሳቁስ እንደወደመ የተማሪና የክፍል ትምርታ የተማሪና የመጻፍ ትምርታ በትክክለኛ መረጃ የተደረጀ ይሄንንም ቁጥጥር አድርገን ቀደም ባልኳችሁ በተፈጥሮ ድርቁም በትግራይ ክልልም ባለው የፕሬስ ኮንፈረንስ አድርገን ለሚመለከታቸው ሚዲያዎች ጋብዘን መንግስት ከዚያ ቆያ ትኩረት ሰጥቶ እንዲቀሳቀስበት ያደረግንበት ትልቁ ስራ ነውና በዋናነት እነዚህ ከመደበኛ ቁጥጥሮቹ ጎላ ጎላ ብዬ በ9 ጉዳዮችና 52 ተቋም ያልኩትን ላብነት ለማንሳት ነው።